ብዙዎቻችን ክርስቲያን ስለሆንን ከስራት የምናመልጥ ካጋንንት ስራት የምንፈታ ይመስለናል ነገር ግን አይደለም አባረደች ምን አርጋ ነው አባረደች ምን አርጋ በግድ መምጣት የለብኝ ይዛ መጣች አዎ ጊዜ ገና ነው ጊዜ ገና ነው ምን ማረከው ተፈራርማ ተዋውላችሁ ለ3 አመት አለቀለች ግቢያችን ድንበራችን የገብታ የጸለየችብን ተቃጠልን ለብዙ አመታት ክርስቲያን ነን ብለው ያሉ ሰዎች ባጋንንት ስራ ሲሰቃዩ አይተናል 15 ቀን ደሚፈሰኛል 15 ቀን ይቆማል እስከ ናዝሬት ድረስ ህክምና መጥቻለሁ መድኃኒት ውጣለሁ ይፈሳል ደሙ የሚፈሳኝ ዝም ብሎ አለ ሞዲስ አይችለው ዳይፐር አይችለው ሺቲ ነው ሺቲ ታቃላችሁ ሺቲ እየቆራረጥኩ ነው የምቀመጠው ቻናል እከታተላለሁ በእግዚአብሔር ቤት በጣም የቆየው ሴት ነኝ ስንት አመት ነበር በጌታ ቤት ከ2002 ጀምሮ ግን የሚገርመው አጋንንት ለዋለ ያለ አዎ እዚህ መጥቼ እዛ አካባቢ ነበር የተቀመጥኩት በጉባኤ ሲጸለይ ያልተገለጠ እስከዛን ቀን ድረስ እንግዲህ እኔ ቢያንስ 7 አመት ምናምን በጌታ ቤት ነበርኩኝ ያልተገለጸ የጠላት ስራ ብዙ ነገርን የመጣ ትዳሬን የመጣ ብዙ ነገርን ያበላሸ እዚህ ቤት ያለው ኢየሱስ የጠራኝ ኢየሱስ ያመጣኝ ኢየሱስ ገለጠውና ተመታ አጋንንት ነጻ ወጣው ጌታ ካወቅ ስንት ጊዜሽ ነው አይቻለሁ ስንት አመት አልሞስ 88 ነው ጌታን ያወቅሁት ታዲያ ይህ ነገር እንዴት ሊከሰት ይችላል የሁሉም ሰው ጥያቄ ነው 24 አመቷ ነው ጌታን ካወቀ ግን ከ3-4 ወር በፊት somebody በድንበር ምክንያት አጋንንት ለምን ክርስቲያን እንዴት አጋንንት ይወጣለታል ምናምን የምትሉ ሰዎች ስሙ በደም እውነተኛ የሆነ ክርስቲያን በእግዚአብሔር ነገር ላይ የተተከለ በህይወቱ በትክክለኛው ቅድስና ሚኖር ካልሆነ በስተቀር እንዴ መሆን ጋራንቲ አይደለም እህታችን በጌታ ቤት ከ4 አመት በላይ ሆኗታል ነገር ግን ባጋንንት ስራት ውስጥ ናት እኔ ነኛ ጀግናው ማናንተ ታኩሻላሚው ታኩሻላሚው እግዚአብሔር አምላክ እንዲህ ባጋንንት ስራት ለሚሰቃዩ ቅዱሳን እነርሱን ነጻ ለማውጣት እውነተኛ የሆነውን መለኮታዊ ኃይሉን ወይም ቅባት እርሱ በመረጣቸው ባሪያዎቹ ላይ ያደርጋል ያ ቅባትም በባሪያዎቹ አልፎ የተሰሩትን ነጻ ያወጣል የሶስት አመቱ ኪዳን ፈረሰ አሁን ልቀቃትና ውጣ አይዞሽ ንገሪ ተረጋጊ ዳሬ ቅባት በላይሽ ላይ ጣራ አሜን ቅባት በላይሽ ጌታ በኢየሱስ ስም አባ ታች ያር ፍሪ አጋንንት አንተ ቤት እንዳይደርስ ከፈለክ የእግዚአብሔርን ቅባት ያዝ እንዴ በመሆን ብቻ ማምለጥ አይቻልም አንተ ወደዚህ አምጣ አዋረደች ምን አርጋ ጊዜ መጣች በግድ መምጣት የለብኝ ይዛ መጣች አዎ መምጣት ጊዜ ገና ነው ምን ማረከው ተፈራርማ ተዋውላችሁ ለ3 አመት አለቀለች ግቢያችን ድንበራችን የገብታ የጸለየችብን ተቃጠልን 3 አመት ተፈራርማችሁ 3 አመት ግን ተፈራርማችሁ 3 አመት በዙናን ለ3 አመት ምን ገብቷል አዎ ተመካከረን የት ነው ወለ የገባችሁት ግን የት ሀገር እዚህ አዲስ አበባ ኮተቤ እኔ ነኛ ጀግናው ማናንተ ታኩሻላሚው ታኩሻላሚው አዎ ለራስማለስማል በቀስት ነዋ የላኩላት በቀስት በጎሮሮዋ ስንሳት ላይ ሌላ ሰኔ 12 ቀን
ወጪ ከሰል ተቀጣጥ ምድጃ ይዛ ስትወጣ እሺ ተመካከርን ቀድመን ግማሾቻችን ውዛነን ግማሾቻችን ግቢ እናንተ ተደዋወልንና ሰኔ ስንት ሃሃ ሰኔ 12 አሁን ቡና ስታ ከሰል ስታቀጣጥ ቤቱን ለቃ እንድትወጣ እንዲያለችን አለቃለች እየጸለች አቃጠለችን ሁላችንም ኦኬ ርስቱን ልትወስዱ ትፈልጋላችሁ እናንተ ታችንን ልትወስዱና ድንበራችን ላይ ቁጭ ብላ ድንበራችሁ ላይ ስለዚህ ቢስተ ነኝ እኮ አለቀም እስቲ ማን ያስጠቀቀ አዎ ሽባ ዳረጋት ሽባ ሽባ ምን ያደረኩ ባነገር አለ ስማ በፎታ ሁላ ስማ ከዛ ቦታውን ተወስዳላችሁ ከዛ ድንበር ታስለቀቃላችሁ ድንበር ታስለቀቃላችሁ ድንበር ለቃቂ ያልናት እንብያለች ከዛ ሲያቀተን እየጸለይ ለሊት ይወጣች ይሄ እት ነው ቤተሰቧ ነው ማን ነው የሚገዳደራት ማን ነው አከራዮቹ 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 አከራይና ሰማይ ስማቸው ማን ነው ስማ ሙሉ መቤት ኦኬ ሙሉ አከራይ ስለዚህ እንደገና አሉ ሌሎችም አሉ ማናቸው ስማቸው በዝርዝር ንገር ቴዲ ቴድሮስ አባይ ሌላስ ኮታቤ ምድር ላይ ሌላ አስረስ ፈንታ ተባዳለሽ ጎረቤት አተከራይ ሌላስ ተመካክሮ አልዋዝ አብዮት በስብር ሀበን ብዙንም ተመካክረን እሷን ታቅም ሄደን እሷ ግን አፍረሳብን ነበር መልሰን ሰራን ሄደን ስንት ብር ተከፈላችሁ በብዙ ሺ ብር ብዙ ሺ ብር ነው ብዙ በብዙ ሺ ብር ቃል ተዋውለ ስማ የሶስት አመቱ የሶስት አመቱ ኪዳን ፈረሳ አሁን ልቀቃትና ውጣ በኢየሱስ ክርስቶስ ኦሆ አሃው ሄ የሚመጣ የሚከበር የሚለበስ ኢየሱስ የሚመጣ የሚለበስ ተነሺ አይዞሽ የሚገርም ነው ይሄን ታሪክ ተሰሙታላችሁ በጣም በሚያስደንቅ ሁኔታ ዛሬ እናንተ ሳታቆ አንድ ቦታ ዝም ብሎ የሚያዞራቸው አለ በጌታ በኢየሱስ ስም ወደ ላኩበት መለስኩት አሁን አሜን አላልከም ይቀመጥልህ እዚህ ጋር አሜን ውሰጂ አሜን በእና ጂሰስ እቴ ማነው ስምሽ? ምን ታምር አይዞሽ ተረጋጊ እኚህ ነኝ እኔ ነኝ ተረጋጊ የቱ ጋር ነው ቦታሽ? እንጃ ወይ ትፈልገው እስቲ ያሳይ እንጃ ኦኬ ካንቺ ጋር የመጣ ሰው አለ? እኔ ብቻ ነው የመጣሁት ብቻሽን ነው የመጣሽው? አሁን ነው መንገድ ላይ ሆኖ ከሰው ጋር እየተጣላሁ ነው የመጣሁት እንዳልመጣ ከሹፌሩ ጋር ሁሉ ከረዳት ጋር ሁሉ አይደለም የሆነ በቃ ፋይቲንግ የሆነ አለ አይደለ ጸብ ነበር እና አሁን በቃ ከሰው ጋር እያጣላኝ ሁሉ ነው ከዛስ ትመጪ ከአዲስ አበባ የሰፈር ነው ያደርሽው ሁሉ ወደዛ ተየርኩኝ እዚህ ጋር ደርሼ ጠይቄ ወደዛው ሁሉ ያርኩኝ አዲስ አበባ የሰፈር ነው አዲስ አበባ ኮተቤ yes okay እቴ ስሚ እስኪ አንድ ጥያቄ ልጠይቅሽ መስከረም 20 ስንት ነው ዛሬ መስከረም 26 እቴ ማነው ስምሽ ምን ታምር ከአራት ወር በፊት አንቺ ውስጥ የገባ አጋንንት አለ ሰኔ 12 ቀን የገባ አጋንንት አለ ያጋኔ እሳት ስታቀጣጥ ምን ነው ትዝ የሚልሽ ነገር አለ ሰኔ ወር ላይ ምን ሆንሽ ንገሪኝ
አይዞሽ ንገሪ ተረጋጊ ተረጋጊ እግርሽ እንዴት ነው የሚያርግሽ ምንም ያርግሽ እንደለ ሰውነቴን ግማሽ ፓርት ነው እንን ሽባ ያረጋይ መንቀሳቀስ አልችልም መሄድ አልችልም አንዴ ተወኛል አንዴ እነሳል ከዛ ወሰንኩና ፕሮግራም ተጀምሯል ቢገ የጌታ ስም የተባረከ ይሁን ጌታ ኢየሱስ ክርስቶስ በኃይል በላዩ ላይ አለፈ አሃ ተነሺ እቴ ተነሺ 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 ዝለይ አሁን የለም አሁን ዝለይ እስቲ በደንብ ዝለይ yes እስቲ dop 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 ለጌታ ለኢየሱስ remove hallelujah amen እስኪ ቆይ ማን ነበር ስሙ ጌታ ነው ስሙ ማን ነበር ምን ታመር ምን ታመር አሜን ሃሌሉያ ምን ታመር ነይ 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 ምን ታመር ያ ካሜራ ይታይሻል ይሄ የኔ ካሜራ ነው ጀሽን ዘርጊ ጣላቴ ሆይ በይ ጣላቴ ሆይ አታገኘኝም አታገኘኝም እኔ ማግኘት ማግኘት አይቻለም አይቻለም ስራቹ ስራቹ ፈርሷል ፈርሷል ሽባ ሽባ አልሆነም አልሆነም ወደቀ በቃ አሜን እቴ ስሚኝ አንቺ የሆነ ድንበር ላይ የሚከራከሩ ሰዎች አሉ። በሆነ ድንበር የሚዋጉሽ ሰዎች አሉ። አዎ በሰብ በሰብ በተሰብ አዎ ምንድነው ኩኩ የምትኖርበት ቦታ የማን ነው? እኔ አልፈልግም አይም ባይዘ እኔ ፋዘር ማሰር የለኝም አባቴና ተልሽ የለኝም አዎ እሺ እኔ እናቴንም ያባቴንም ንብረት አልፈልኩም ጌታዬ ራስህ ነገር ይሰጠኛል ብዬ ግን እነሱ እየተፋደቱበት ነው ጠየቁ ለአንድ ጊዜ አሳዳጊ ነበር ስራሽን ስሪ ዝም ብለሽ ትምርትሽን ተማሪ አለ እግዚአብሔር ይመስገን አምና ነው ስራ ያስኩት መምህር ነኝ እሺ መምህር ነኝ መምህር ነኝ አዎ ዘንድሮ አመቱ አሳዳጊ ያካረፈ ማለት ነው አሳዳጊ ካረፈ ዘንድሮ አመቱ ነው በ14 መስከረም አባትሽም እናትሽም ከዛ ደግሞ አሳደግሽም እንደገና እዛ ነበርኩ እየተማርኩኝ መጨረሻ ላይ ድንበር ዝም ብዬ ጠየቅኩኝ አይሆንም ሲሉ በቃ ጠይቂያቸው እርግፍ አድርጌ እኔስ ትቼ ምኖር ያለው አለ ፋዝ ማለት አሳዳጌማ እኔም ትቼ በቃ ቤት ተከራይቼ የራሴን ኑሮ መምራት ጀመርኩኝ ተመረኩ የተመረኩትን በስቃይ በመከራ በፈተና ነበረ በብርዙ ታሌንጅን ቻሌንጅ አልፌ ነው እዚህ ጋር የደረስኩት ግን ዛሬ ድረስ በእኔ የሚቀና ማአሰው ነው ያለው በዘመር ቢሆን በባዕድ ቢሆን ግን ጌታን ተስፋ አድርጌ ከጌታ ጋር ነው ያለሁት እኔ ያለ እናት ያለ አባት ያኖረኝ ያሳደገኝ ጌታ ያስተማረኝ የረዳኝ ከብዙ መከራ ከክፉ ከብዙ ፍላጻ ያወጣኝ አምላኬ ግን አሁን ምንድን ነው በዛ ድንበር እኔ አልፈልግም ብዬ የራሴን በቃ ስራዬን ያስኩኝ እችን ተምሬ ትምህርቴ ማለት ነው እውነት ናቸዋለሁ ማንም ይኸው በጌታ ፊት ነው የምናገሩ ጌታ እየረዳኝ ነው ተምሬ ዛሬ ራሴን ለራሴ ብቁ ሆኜ የኖርኩት እስቲ አንድ ጥያቄ ልጠይቅሽ እህቴ ጌታን ካወቅሽ ስንት ጊዜሽ ነው ስንት ጊዜሽ ነው ጌታን ካወቅሽው ቆይቻለሁ ስንት ዓመት አልሞስ 88 ነው ጌታን ያወቅኩት 88 ዓመት ግን በጣም በብዙ ቻሌንጅ ስንት ዓመት ተምረት ነው ተናገሩ ጮክ በሉና ክርስቲያን እንዴት አጋንንት ይወጣለታል ምናምን የምትሉ ሰዎች ስሙ በደም እውነተኛ የሆነ ክርስቲያን በእግዚአብሔር ነገር ላይ የተተከለ በህይወቱ በትክክለኛው ቅድስና ሚኖር ካልሆነ በስተቀር ጴንጤ መሆን ጋራንቲ አይደለም በ88 ዓመተ ምህረት ነው ጌታን ያገኘችው ስንት ዓመት ነው 88 98 1 2008 2 8 9 10 11 12 24 አመቷ ነው ጌታን ካወቀች ግን ከሶስት ከአራት ወር በፊት somebody በድንበር ምክንያት አጋንንት ለምን እጆቻችሁን አንሱ ዛሬ ይወላችሁ በናዝሬቱ ጌታ በየ አልገባም አልገባም አንተ አልገባም ዛሬ የጠላቶቻችሁ ቀስት ወደ መጣበት ተመለሰ አሜን ሃሌሉያ ኢየሱስ ጌታ ነው ስማ አጋንንት አንተ ቤት እንዳይደርስ ከፈለክ የእግዚአብሔርን ቅባት ያዝ ጴንጤ በመሆን ብቻ ማምለጥ አይቻለም እግዚአብሔር አምላክ ለርሱ የሆኑትን ወደ እግዚአብሔር መንግስት የተለዩትን ይቀባቸዋል
ለዚህ ነው ዘሁልቁ ላይ የተባረከ ነውና ህዝቤን አትረግምም አለው በልዓምን ለምን የተባረከ ነው ስለዚህ ባላቅ ወደዚህ ሄደ ሊያስረግም አልቻለም እዛ ተራራ ላይ ወጣ ባላቅ አልቻለም መጨረሻ ላይ አለመሳካቱን ሲያቅ ባላቅ በተወ ጊዜ በልዓም አንድ ብልሃት አመጣ ህዝብ ላይ መርገም እንዲሰራ ተፈልጋል አዎ አንድ ነገር ልንገርህ እስራኤል ሁሉ ከሌላ ሴት ጋር እንዲጋባ እንዲያመነዝር አርገው ኃጢያት ያን ጊዜ ያገኘዋል ያን ጊዜ አረገን የሚለው እስራኤል በጠላቶቹ እጅ ወደቀ አንተ ስማኝ ይወል የእግዚአብሔር ቅባት ማለት የእግዚአብሔር በረከት ነው እላይህ ላይ ካለ ደጋሚ 100 ጊዜ ይውሰደው ስምህን አይሰራለትም አሜን አይሰራለትም አሜን አይሰራለትም አሜን ወንድሜ በእግዚአብሔር ቅባት ውስጥ ካለ በአምላክ ፊት በታማኝነት እግዚአብሔር ፊት ካለ አጋንንት አይገባበም አለበለዚያ ግን ምን እንደሆነ አላቅም እኔ እጄ ጎትቻ አላወጣውም እዚህ ጋር ቆሜ እሳት ነው ያልኩት የወደቀው ጋኔኑ ነው አትከራከረኝ አጋንንት እንዴት የዳነ ሰው አይደል እንዴ እንዴት ነው እኔ ምን አቃለሁ ናዚ ቼክ አድርግ ራስህን ይሄ ራሱ አንድ ስብከት ያስፈልገዋል እግዚአብሔር አምላክ ግን እህታችንን ዛሬ አንዴ ይሄውና እኔ አሁን እዚህ አንተ ስጻልኝ በቻናል ማለት ነው የዛ ቀን የተደገመ ወርውሬ ጋባ ግዜ ቀስቱ እሺ ለከ ምንድነው ሰኔ 12 አዎ ይሄው ምን እንደተሰማሽ ነው አጫውለሁኝ ሰኔ 12 አዎ ምን ሆነ ሰኔ 12 ሰኔ 12 ሲጸልይ ማለት ነው እጄን በቻናል ጫንኩኝና አሜን እያልኩ የድግምቶች ደጋ የደጋመሽ ድግምት ወደ ራሳቸው ተመለሰስ እንዳለ የወጣው ከሆዴ ውስጥ እንዳለ ከሆዴሽ ውስጥ I want to see ቻናል ኦ እነጭ አለ ነጭ ነጭ በጣም ነጭ አለ ደሞ ሌላ በጣም ነጭ ነው ወደዚህ ነው አዎ እኔ እሱን ቪዲዮማ ፈልጋለሁ አለ ስማኝ የኔን ብርታት ለነግር አይደለም ወንድሜ ስክሪኑ ላይ እጆችን አርገ ከጫንክና ከጸለይክ ውሃ አስቀምጣችሁ ዘይት አስቀምጣችሁ ምትጸልዩ የምስራች እቤታችሁ ካንሰር ቢሆን አጋንንት ቢሆን ይነቀላል አሜን ማይ ጋድ ማይ ጋድ ይሄን ይወጣው በፖፖስ ደሞ ሌላ አለ ኢየሱስ የተባረከ ይሁን ትቼ ደፍቼ ነው እንጂ ለምን አልቀርጽም ድምጽም አለ የእግዚአብሔር ስም ሲጸል ድምጽህንም ቀርጫለሁ ቲቪ ላይ እንጭኝ ማለት ነው ከዛ ወዲያው እጅሽን ስታረጊ መውጣት ጀመረ አዎ ማፈትለክ ጀመረ ዴሊቨራንስ ዋን ይባላል እሱ ዴሊቨራንስ እሱ ደግሞ እዚህ ነው አዎ የተጸለየ ውሃ ነበር አናውንቲንግ ኦይል ነበር ሁለቱን አንድ ላይ ጨምሬ በኢየሱስም በየበ ከነብርጭቆ በብርጭቆ ጠጣሁኝ ስጠጣ ወዲያው አፈትልኮ ወጣ በመስኮስር የተንበርክኬ ስጸልይ ያደርኩኝ እና በ በሬ በመስኮቱ እየዞሩ ይን ያደር ምንድነው ጉዱ እያሉ ግን እንዲ ነጋ ይሄው ጌታ ረም ያቀው ነጋ ላብ እንዲን ያደፈቀኝ አለ ፎቶው ላይ ላብ እንዲ ያደፈቀኝ ሁሉ አለ ጃኬት አርጌ እያስመለሰኝ ማለት ነው ሲወጣ በሞትና በህይወት መሃል ነው ተረፍኩት ጌታ የደረሰልኝ ጌታ ባይኖረኝ ኖሮ ሞቼ ነበር ፓርቱዋን እቤት ውስጥ አይሆንም በኔ ላይ ፓርቱቱ እዚ አሜን ጆቻችሁን ዘርጉ anointing tv channel ላይ ያላችሁ part 1 መሰክራለሁ ብዬ ነው የመጣሁት የተደገመባችሁ በየትኛውም ሃይማኖት ውስጥ ነው እናንተን በክፋት የተነሱባችሁ ጠላቶቻችሁ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስም አሁን እናገራለሁ ውስጣችሁ በምግብ የገባ በመጠጥ የገባ በናዝሬቱ ጌታ በኢየሱስም አሁን ወጣ ብያሉ ይወጣል ተሰበረ አሜን ተነሳ አሜን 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 ሃሌሉያ ወጋው ኢየሱስ ጌታ ነው አሜን ሃሌሉያ እንግዲህ ምን ማድረግ ይቻላል ወገኖቼ በልጁ በኢየሱስ ክርስቶስ የሚያምን ሰው የዘላለም ሕይወት አለው አሜን አጋንንት ቤቱ አይገባም አሜን ነገር ግን እህቴ ቤተሰብ የለሽም ብቻሽን ያለሽው በተለያየ አጣጫ ባለሽ ድካም እነኛ ደጋሚዎች አጋንንት ላኩ ተፈራርመው ሰኔ ላይ ላኩ ልክ እሳት ስታቀጣጥ ነው የገባው እሱ መንፈስ ዛሬ ተባሮልሻል አሜን ከዚህ በኋላ አሜን ለዘላለም አሜን እግዚአብሔር አምላክ ነጻ አውጥቶሻል አሜን ተፈተሻል አሜን እኔ አንቺ ላይ ቅባት ነው ማረጋው አሜን እንደለመዳቸው ይው ስሚኝ እንደለመዳቸው እደግማለሁ ካሉ እየደገሙ ራሳቸው ይሞታሉ አሜን እየደገሙ ራሳቸው ይወድቃሉ አሜን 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 ያለሽ አሜን አሜን ሃሌሉያ አሜን
አሜን እግዚአብሔር ሰው ይሄ ፎቶ ማለት ነው ጣላን ያጨናገፈብኝ ውጪ ጀምሬ አረብ ሀገር ተሰናከለብኝ በእውነት ጣላት ላይ እየዘጋብኝ ሁሉ ነገር አልቆ ማለት ነው አው አረብ ሀገር መሄድ በጣም ከባድ አይደለም አንቺ አረብ ሀገር ምን ያረግልሻል እኔ ብባርክሽና ከፍ ያለ ሀገር ብትሄጃ ይሻል አሜን አሜን አረብ ሀገር ማንም ይሄዳል አሜን አሜን ሃሌሉያ አሜን ሃሌሉያ አሜን ከፎ ዳላ ሀገር በኢየሱስ ስም ላኩሻችሁ አሜን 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 ዛሬ ቅባት በላይሽ ላይ ጣራለሁ አሜን ቅባት በናዝሬቱ ጌታ በኢየሱስ ስም አባ touch you are free dima kaduvar isakara badia yemi mata yemi negese yemi gaber jesus yemi mata yemi negese yemi gaber jesus degena ወይ ባላጋራ ፍትፍት የሚቆም ግጥሚያ ከሱ ጋራ ግጥሚያ ከሱ ጋራ ባልዘፍት ሚቆም በቅርብ ይመለሳል በኖድም ባኖድም ኢየሱስ ይመጣል ኢየሱስ ይመጣል ስለዚህ የሚመጣ የሚከበር የሚነ ማኒራ ቡሻ ካቲኒ ሎቭሪ ዲያማ እቴ ኢየሱስ ይባረክ አሜን እን ነገር ረዘም አርገ እህታችንን ያስኩት ለብዙዎቻችሁ ትምርት ይሆናል አሜን አሜን እንድትማሩ ነው አሜን አጠገባችሁ ያለውን ሰው ቅባቱን ያዝበሉት ከደጋሚዎች ከጠንቋዮች ካስማተኞች ማምለጥ ከፈለክ ቅባት ያዝ ኃይማኖተኛ መሆን ከምንም አስተልም ይስማል ተባረኩ እቴ እንኳን ደስ አለሽ ደስ ይያለሽ በሰላም እጂ ተፈተሻል ተቀብተሻል ደስ ይያለሽ እጂ ኢየሱስ ይባርክሽ ተባረክልኝ አሜን አሜን እግዚአብሔር ይባርክሽ ጋር ብለስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።